ጠና አድማጮች ይህ የዋዜ ማለቸኮለ ለታዊ ዜና ነው ለተቀዳሜ ሚያዚያ 22013 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የኢትዮጵያ ሰላም ሚኒስቴር አንድ የአሜሪካ የፖሊሲ አግባቢ ኩባንያ እንደቀጠረ የአሜሪካ ፖለቲኮ መጽሔት ዘግቧል ኩባንያው የተቀጠረው የኢትዮጵያ መንግስት ከአሜሪካ ህግ አውጪ ምክር ቤቶችና ከፕሬዝዳንት ጆ ባይደን አስተዳደር ጋር ላለው ግንኙነት እንዲያማክር ነው ለስድስት ወራት ለሚቆየው ውል መንግስት ለኩባንያው 27 ዶላር ለመክፈል እንደተስማማ ዘገባው ጠቅሷል ኢትዮጵያ የህዳሴ ግድብ ሁለተኛው ዙር ውሃ ሙሌት ከማካሄዷ በፊት ግብፅና ሱዳን ለመረጃ ልውውጥ ባለሙያዎች መድበው እንዲያሳውቁ ውሃ ሚኒስቴር ስለሽበቅለ በደብዳቤ መጠየቃቸውን ውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታውቋል ኢትዮጵያ ይህንን ጥሪ ያቀረበችው ቀደም ሲል ሶስቱ ሀገሮች በተስማሙት ስምምነት መሰረት ነው ሁለተኛው ዙር ውሃ ሙሌት በሐምሌና ነሐሴ እንደሚካሄድና እንደ ሁኔታው እስከ መስከረም ሊራዘም እንደሚችል ሚኒስትሩ በደብዳቤያቸው ጠቁሟል ተብሏል በአዲሱ ሲዳማ ክልልና በኦሮሚያ ክልል ምራባርሲ ዞን አዋሳኝ ቀበሌዎች በተነሳ የወሰን ውዝግብ ባለፈው አርብ ግጭት ተቀስቅሶ እንደነበር ኢትዮጵያ ኢንሳይደር ድረገጽ ዘግቧል በሲዳማ ክልል ወንዶ ገነት ከተማ አቅራቢያ ኤዶ በተባለች ቀበሌ የታጠቁ ኃይሎች በአካባቢው በተቀያሪነት በሚገቡ የመከላከያ ሰራዊት አባላት ላይ ተኩስ እንደከፈቱና በወታደሮቹ አጸፋ አራት ሰዎች እንደቆሰሉ የሲዳማ ክልል ጸጥታ ቢሮ ተናግሯል ግጭቱ የተቀሰቀሰው በ201 ዓ ም በህዝበ ውሳኔ ወደ ሲዳማ ዞን በተካለለችው ኤዶ ቀበሌ የሚኖሩ የጉጂ ኦሮሞዎች ወደ ኦሮሚያ ጉጂ ዞን መካለል እንፈልጋለን የሚል ጥያቄ በድጋሚ በማንሳታቸው ነው በግጭቱ የኦነግ ሸኔ ታጣቂዎች እጅ አለበት ተብሏል የሐረሪ ክልል ብሔራዊ ጉባኤ ትናንት ምርጫ ቦርድ ባሳለፈበት ውሳኔ ላይ ለመምከር ለነገ አስቸኳይ ጉባኤ እንደጠራም ኢትዮጵያ ኢንሳይደር ዘግቧል ጉባኤው የተጠራው ከሐረሪ ክልል ውጭ ያሉ የሐረሪ ብሔር ተወላጆች በዘንድሮ ምርጫ የክልሉን ብሔራዊ ጉባኤ አባላት ለመምረጥ በሚካሄደው ምርጫ መሳተፍ አይችሉም በማለት ምርጫ ቦርድ ባሳለፈው ውሳኔ ላይ ለመወያየት ነው ቦርዱ ውድቅ ያደረገው ከአሁን ቀደም በተደረጉት ምርጫዎች ከክልሉ ውጭ የሚኖሩ የብሔሩ ተወላጆች በብሔራዊ ጉባኤው አባላት ምርጫ ተሳትፈዋል የሽግግር መንግስቱም በ987 ዓ ም ይህንኑ የሚደግፍ ውሳኔ ያሳልፏል በማለት ብሔራዊ ጉባኤው የክልሉ ምክር ቤትና የክልሉ ፕሬዝዳንት ጽፈት ቤት ለምርጫ ቦርድ ያቀረቡትን ማስረጃ ነው የጅቡቲው ፕሬዝዳንት እስማኤል ኦመር ጌሌ ትናንት በተደረገ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ ማሸነፋቸውን የሀገሪቱ ዜና ምንጮች አስታውቀዋል ፕሬዝዳንቱ ከተሰጠው ጠቅላላ ድምፅ ውስጥ 98 በመቶውን ድምፅ አግኝተዋል ድምፅ ለመስጠት ከተመዘገቡት 200 ያህል ዜጎች 177 ያህሉ ድምፅ ሰጠዋል ተብሏል ሱዳን በቅርቡ በምዕራባዊ ዳርፉር ግዛቷ የተቀሰቀሰውን የጎሳ ግጭት በገለልተኛ አጣሪ አካል እንድትመረምርና ወንጀለኞችን ለህግ እንድታቀርብ የተመድ ሰብአዊ መብቶች ከፍተኛ ኮሚሽነር ጠይቋል በግዛቲቷ በማሳሊትና በአረብ ጎሳዎች መካከል በቅርቡ በተቀሰቀሰው ግጭት ከ125 በላይ ሰዎች እንደተገደሉ ተገልጧል የሱዳን መንግስት 15 አባላት ያሉት ወንጀል ምርማሪ ቡድን ወደ አካባቢው ልክ ያለሁ ማለቱን የሀገሪቱ ዜና አውታሮች ዘግበዋል አድማጮች የዋዜማ ቸ በለለታዊ ዜናዎች እስካሁሮቹ ነበሩ የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትንበር ያገኘቸዋል ዜናዎቹ ጋር አብርሃም ዘ